በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። የጌታ ሰላምታ ይብዛላችሁ። አሜን። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። አሜን። ዛሬ በዚህ በጥቂት ደቂቃ አብረን እናሳልፋለን። እግዚአብሔር መልካም ቃሉን ያካፍልናል። ከእግዚአብሔር እንካፈላለን። ከእግዚአብሔር የሚካፈሉ ሰዎች መልካም ነገር፣ መልካም መንፈስ፣ መልካም ነገር ይካፈላሉ። ይህንን ጊዜ የሰጠን ጌታ ስሙ ይባረክ። ግቡ የእግዚአብሔርን ቃል አብረን ከእግዚአብሔር እንሰማለን። እግዚአብሔር ይናገራል። መንፈስ ቅዱስ በመንፈስ ቅዱስ አማካይነት እግዚአብሔር ዛሬም በሐዋርያትም በነቢያትም ዘመን ያለፈ የነበረ ጌታ ዛሬም ያው ነው፣ ኤልሻዳይ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። የአባቶቻችን አምላክ ዛሬም የኛ አምላክ ነው። የነ አብርሃም ብቻ አይደለም፣ የነ ይስሐቅ ብቻ አይደለም፣ የነ ያዕቆብ ብቻ አይደለም፣ ለእኛም ዛሬም አባታችን ነው። ሃሌሉያ! ስለዚህ እግዚአብሔር ዛሬም አሁን በዚህ ሰከንድ ደቂቃ እግዚአብሔር ይናገራል። ጸልይን፣ ቀጥታ ወደ እግዚአብሔር ቃል እንዳለን እንጸልያለን። እግዚአብሔር እንድናገረን የሰማይ ምድር ጌታ አባት ሆይ ተባረክ። አሜን። ክብር ተመስገን። አሜን። ለእኛ አሁን ቢሆን ለሚመጣ እንዳንተ ያለ ማንም የለ። አሜን። የኔ ጌታ የማትለወጥ የማትለዋወጥ ዘላለማዊ አባት ሃሌሉያ። አንተ ወራት አምላክ አይደለም፣ ሁል ጊዜ ፍቅር ትኩስ ነው፣ የማትቀየር የማትለወጥ ሁኔታ ማይቀይር የኔ ጌታ ተመስገን፣ ተባረኪ። ለኔ ለወገኖቼ ጌታ መንፈስ ቅዱስ ልትል የፈለክ ነገር ልትናገር የፈለክ ከሰማይ ሰማዕት ቃልን ላክልን። ቃሉን ላኬ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ከጥፋት የሚያድን የሳተን የሚመልስ ጌታ መንፈስ ቅዱስ የወደቀን የሚያነሳ ታማሚ ፈዋሽ ራማቱ ዳቫዲ ለሜዲያስ የጌታ የእግዚአብሔር መንፈስ በኃይል በስልጣን በሞገስ በግርማ ተመላለስ። አንተን ልንሰማ ቀርቤናል። አንተ ብርቱ አስተማሪ የጌታ መንፈስ አስተምረን። ዛሬ በዚህ ሰከንድ ደቂቃ ያስፈልጋል ለትውልድ የምትለውን ነገር በጌታ በኢየሱስ ክርስቶስ ስም ከአንተ የሆነው ነገር ቃል ይለቀቅ፣ ክብሬ ይገለጥ። ኃይላት፣ ስልጣናት፣ እልቅ አባላት፣ ምስጢራት፣ የዲያብሎስ ስራ በሙሉ በጌታ በኢየሱስ ስም ፍርስ ይበል። እግዚአብሔር ልጅ ኢየሱስ ሃሌሉያ። ከሁለት ሺህ ዓመት በፊት የከፈልከ ትልቁ ዋጋ የፈሰሰ ደሚ ዛሬም ትኩስ ነው። ለእያንዳንዱ ሰው ልጅ አሁንም ፍቅሬ ትኩስ ነው። ስለዚህ ውስጣዊ አሜን መንፈሳዊ ነገር የሚነካ ናስክሪቪዲያስ የነፍስን እድሳትን የሚያመጣ ለነፍስ እድሳት የሚያመጣ መንፈስን የሚያድስ የሰውን ውስጣዊ መንፈሳዊ ነገር የሚቀይር የሚለውጥ ከሰማይ ሰማዕት በጌታ በኢየሱስ ይለቀቅ፣ ክብር ይገለጥ። ጠርቴናል፣ መጥተሃል። የራሴን የልቤን ፈቃድ ጌታ እግዚአብሔር ስለምታስተምረን እናመሰግናለን። ክብር ተመስገን። በጌታ በኢየሱስ ስም ስትል አሜን። ጌታ ኢየሱስ ይባርክሽ። የገባችሁ ወገኖች እግዚአብሔር አብዝቶ ባርካችሁ። ዛሬ የምናየው የእግዚአብሔር ቃል የሚገኝበት በትንቢተ ኢሳያስ ምዕራፍ 43 ቁጥር 1 እስከ 7 ያለውን ነው። ዘ ቡክ ኦፍ ዘ ፕሮፌት አይዛያ ቻፕተር 43 ቨርስ 1 ስሩ 7 በጌታ በኢየሱስ ስም አነባለሁ። አሁንም ያዕቆብ ሆይ፣ የፈጠረ እስራኤልም ሆይ፣ የሠራ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላኪ እግዚአብሔር መድኃኒት ነኝ። ግብፅንን ለአንተ ቤዛ አድርጌ ኢትዮጵያንና ሳባን ለአንተ ፋንታ ሰጥቻለሁ። በዓይኔ ፊት የከበርክና የተመሰገንክ ነህና እኔም ወድጃለሁና፣ ስለዚህ ሰዎችን ለአንተ አሕዛብን ለነፍስ እሰጣለሁ። እኔ ከአንተ ጋር ነኝና አትፍራ። ዘሬንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስባለሁ፣
ሰመንም መልስ አምጣ ደቡብም አትከልክል ወንዶች ልጆችን ከሩቅ ሴቶች ልጆችንም ከምድር ዳርቻ በስሜ ተጠራውን ለክብሬም የፈጠርኩትን የሰራውትን ያደረኩትን ሁሉ አምጣ እለዋለሁ ይላል። በዚህ ስፍራ ላይ እግዚአብሔር በነብዩ የምናገረው አንድ ነገር ነው። አሁንም ያዕቆብ አለ አሁንም ይሄ ማሳሰቢያ ትንቢት ነው መስለኝ። አሁንም ያዕቆብ ሆይ የፈጠረ እስራኤል ሆይ ይላል የሰራ እግዚአብሔር ይላል ተበጅቻለሁና አትፍራለሁ። ክብር ለእግዚአብሔር ሰውን የሚበጅ እግዚአብሔር ነው። ተበጅቻለሁና አትፍራለህ። እኛ ሁላችን ራሳችን አይደለንም፣ በውድ ዋጋ ተገዝተናል። ኢየሱስ ክርስቶስ ገዝቶናል። እኛ በክቡር ደም የተዋጀን ህዝብ ነን። የእርሱን በጎነት ለመናገር ከድቅድቅ ጨለማ ወደምደነቅ ብርሃን ያመጣን ህዝብ ነን። ዘራችን ከማይጠፋ ዘር ነው። የእርሱን በጎነት እንድንናገር እግዚአብሔር የመረጠን እግዚአብሔር ውድ ዋጋ የከፈለብን ሰዎች ነን። እኛ ራሳችን አይደለንም። ስለዚህ እግዚአብሔር ለነዚህ ሰው ሁሉ የምናገረው ዛሬ ያዕቆብ እስራኤል፣ በብሉይ ኪዳን ያዕቆብ እስራኤል፣ የአዲስ ኪዳን ያዕቆብ እስራኤል እኔና እናንተ ናችሁ። እኛና እናንተ የዛሬው የድሮ የብሉይ ኪዳን ያዕቆብና እስራኤሎች ነን። ክብር ለእግዚአብሔር ይሁን። ድሮ የእስራኤል ቤት ነበር፣ ድሮ ያዕቆብ ቤት ነበር። አሁን ግን በክርስቶስ በሰማያዊ ስፍራ ተቀምጠናል። ኢየሱስ ክርስቶስ ምን አድርጎናል? በውድ ዋጋ በከበረው ደም ገዝቶን በሰማያዊ ስፍራ አስቀምጦናል። እኛ የተቀመጥነው ፊዚካሊዝ ነን እንጂ አንዱ አካላችን ያለው የት ላይ ነው? ሰማያዊ ላይ ነው። በእግዚአብሔር አብ ቀኝ በሰማያዊ ስፍራ እግዚአብሔር አስቀምጦናል። ለዛ ነው ለዚህ ህዝብ እግዚአብሔር የምናገረው ተቤጅቻለሁና አትፍራ ብለው። ክብር ለእግዚአብሔር ይሁን። ተቤጅቻለሁና አትፍራ። ስለዚህ እግዚአብሔር እንዳንፈራ ይፈልጋል። ተቤጅቻለሁና አትፍራ። ብዙውን ጊዜ ሰው የሚፈራው ለምንድን ነው? ብቻውን ሲሆን ነው። በሽታ ሲያሸንፈው፣ በሽታ ከአቅም በላይ ሲሆን፣ ችግሮች ከአቅም በላይ ሲሆኑ፣ ነገሮች ከአቅም በላይ ሲሆኑ የተሸነፈ በሚመስልበት ጊዜ ፍርሃት ይሰማል። መደንገጥ ፍርሃት ይሰማል። በሽታ የማይሻሻልበት ጊዜ ሰላም ማለት የተሸነፈ ይመስላል። በዛን ጊዜ እግዚአብሔር ምን ብሎ ተናገረ ለያዕቆብ ለእስራኤል? ተቤጅቻለሁ። የተቤጀ እግዝ በእግዚአብሔር የተቤጁ ሰዎች አይፈሩም። ምክንያቱም እግዚአብሔር በቃሉ ተናግሯል። ተቤጅቻለሁና አትፍራ አለ። እኔ አለ በስም ይጠርቻለሁ አለ። እያንዳንዳችን እግዚአብሔር በስማችን ያቀናል። የምድር ሰዎች እያንዳንዳችን ስማችን በስማችን ላያውቁ ይችላሉ። እግዚአብሔር ግን እያንዳንዳችን የጠራን በስማችን ነው። በስማችን ነው። እግዚአብሔር በስማችን ነው። አንተ የኔ ነህ አለ። እኛ ምንድን ነን? የእግዚአብሔር ነን። ያዕቆብ እስራኤል ለራሱ አለ። ያዕቆብ እስራኤል የማን ነበር? ያዕቆብ ህዝብ፣ የእስራኤል ህዝብ፣ የእግዚአብሔር ህዝብ ነው። አንተ የኔ ነው ብሎ ተናገረ። አንተ የኔ ነህ አለ። ክብር ለእግዚአብሔር ይሁን። ዛሬም በክርስቶስ ኢየሱስ የተጠሩት በክቡር ደም የተዋጁ ሰዎች የእግዚአብሔር ናቸው። የስጋና የደም አይደለም፣ ከመንፈስ የሆነ ነው። ምን የምናገረው እዚህ ላይ አንተ የኔ ነህ። ክብር ለእግዚአብሔር ይሁን። የእኛ ባለቤት እግዚአብሔር ነው። እኛ ተራ ህዝብ አይደለንም። እኛ ባለቤት ያለን ጌታ ያለን በልባችን ላይ የተሾመው በልባችን ዙፋን ላይ ያነገስነው አንድ ንጉሠ ነገሥት አለ። እርሱም የእግዚአብሔር ልጅ የናዝረቱ ኢየሱስ ነው። እርሱ ለዘላለም ንጉሳችን ነው። ክብር ለእግዚአብሔር ይሁን። ይጀምራል እንደዚህ እያለ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ አለ። በውሃ ውስጥ ማለፍ ቀላል ነገር አይደለም፣ የሚያስፈራ ነው።
ማይበሉ ያስፈራል፣ ወጀቡ ያስፈራል። በውሃ ውስጥ ብዙ ነገር የሚያስፈራ ነገር አለ፣ አውሬም አለ። ሰው ብዙ ፍርሃት አለው ውሃን ሲሻገር ማለት ነው። በውሃ ውስጥ ባለፍክ ጊዜ ካንተ ጋር ይሆናለሁ አለ። ይህ ውሃ ማለት በእኛ ደግሞ አንጻራዊ የምናልፍባቸው መንገዶች፣ የምናልፍባቸው ጉዞዎች እንደ ውሃ ውሰዱት። እቺን ዓለም እንደ ውሃ ውሰዱት። ምንም እንኳ ውሃ ውስጥ ባናልፍም በኑሯችን በአገልግሎታችን ውሃ ውስጥ እንደሚያልፍ ሰው ሆነን ነው የምናልፈው። ለዚህ ነው እግዚአብሔር የምናገረው፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ አለ እግዚአብሔር። ወገኔ የእግዚአብሔር ሆናችሁ በእግዚአብሔር ስም የተጠራችሁ የአዲስ ኪዳን ካህናት፣ ከድቅድቅ ጨለማ ወደምደነቅ ብርሃን የመጣ ህዝብ፣ በውሃ ውስጥ ባለፍክ ጊዜ እግዚአብሔር ከአንተ ጋር ይሆናል። አንተ ብቻህን አይደለም። አንተ ብቻውን የችግሩ ሰለባ አትሆንም። እግዚአብሔር ከአንተ ጋር ነው። ክብር ለእግዚአብሔር ይሁን። አትፍራ ያለ እግዚአብሔር ከአንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። በወንዞችም ውስጥ ባለፍ ጊዜ አሰጥሙ አለ። በወንዝ ውስጥ ስናልፍ ምንድን ነው ያለ? መስጠም አለ። ይሄ ያለ ነገር ነው። በሰው ግምት መስጠም አለ፣ በተግባርም መስጠም አለ። ነገር ግን እግዚአብሔር ምን አለ? እኔ ከአንተ ጋር እሆናለሁ ያለ እግዚአብሔር በውሃ ውስጥ በገባ ጊዜ አትሰምጥም አለ። መስጠምን ብመጣ አትሰምጥም። ለምን ስባል እኔ ከአንተ ጋር ነኝ አለ እግዚአብሔር። ዛሬም ወገኖቼ በምታልፉበት በአገልግሎታችሁ ቢሆን በኑሯችሁ በጤንነታችሁ በምታልፉበት ጉዞ ሁሉ እግዚአብሔር ከእናንተ ጋር ነው። የእግዚአብሔር ሕዝብ ብቻዬን አይደለም። ኢየሱስ ጌታ ነው። በምን ሁኔታ ውስጥ እንደምታልፉ እግዚአብሔር ያውቃል። በዛ ሁሉ እግዚአብሔር ከአንተ ጋር ነው። እስራኤልን ያዕቆብን የተቤጀ እግዚአብሔር የሚበጅ አንተን በደሙ በከበረው ደም የዋጀ ኢየሱስ የዋጀ እግዚአብሔር አሁንም ከአንተ ጋር ይሆናል። በወንዞች ውስጥ በገባ ጊዜ አትሰምጥም። ሌላውን የሚያሰምጥ አንተን አሰምጥም። መስጠም የሚባል ነገር የለም። ከእግዚአብሔር የተወለዱ ሰዎች አይሰምጡም። ከእግዚአብሔር የተወለዱ ሰዎች የዚህ ምድር ውሃ በውሃ የተመሰለ የትኛውም አይነት ነገር ሁኔታ በዛ ውስጥ አይሰምጡም። ምክንያቱም የምጠብቃቸው ከነሱ ጋር የሆነ እግዚአብሔር ነው። እግዚአብሔር ከአንተ ጋር ነው። ስለዚህ ብቻህን አይደለም። ኢየሱስ ጌታ ነው። እኛ ብቻችን በውሃ ውስጥ የምናልፍ ይመስለናል። እግዚአብሔር ከኛ ጋር አለ። እግዚአብሔር ከአንቺ ጋር አለ። እግዚአብሔር ከአንተ ጋር አለ። ኢየሱስ ጌታ ነው። በእሳትም ውስጥ በገባ ጊዜ አትቃጠልም አለ። እሳትም አለ ማለት ነው። በእሳትም ውስጥ በገባ ጊዜ ያንተ ነገር በእሳት ውስጥ በገባ ጊዜ እሳት በምንድን ነው የሚመስለው መሰላችሁ? በመከራ የኛ ነገር ስታይ፣ የኛ ነገር በቀላሉ ማለፍ ሲገባው በእሳት ውስጥ በሚፈተንበት ጊዜ ማለት ነው። የእናንተ ሁኔታ ሶሪ በእሳት ውስጥ በሚያልፍበት ጊዜ ምን አትሆንም ይላል? አትቃጠልም። ኢየሱስ ጌታ ነው። የሚያቃጥል ነገር ውስጥ ታልፋለህ። ወርቅ በእሳት እንደሚፈተን ማለት ነው። ያንተም ህይወት በመከራ ይፈተናል። በምታልፈው ነገር ሁሉ እግዚአብሔር ምን አደርጋለሁ እያለ ነው። አትቃጠልም ይላል። የሚያቃጥል ነገር ውስጥ ልትሆን ትችላለህ። በሚያቃጥል መካከል ውስጥ ልትገባ ትችላለህ። የሚያቃጥል ነገር ሊያጋጥም ይችላል። በዛ ሁሉ እግዚአብሔር ግን ከአንተ ጋር ይሆናለሁ እያለ ነው። አትቃጠልም እያለ ነው። የእግዚአብሔር ህዝቦች፣ በክርስቶስ ደም የተጠራችሁ፣ በከበረው ደም የተዋጃችሁ የእግዚአብሔር ሰዎች፣ በሚያቃጥል ነገር ውስጥ እንኳ ብታልፉ በሚያቃጥል ነገር እንኳ ብታልፉ አትቃጠሉም። ኢየሱስ ጌታ ነው። የሚያቃጥል ነገር በህይወታችሁ ላይ ቢያልፍ፣ የሚያቃጥል ነገር በአገልግሎታችሁ ላይ ቢያልፍ፣ የሚያቃጥል ነገር በጤንነታችሁ ላይ ቢያልፍ፣ የሚያቃጥል ነገር በቤታችሁ ቢያልፍ አትቃጠሉም።
ነበልባሉ ማይፈጃችሁ ለምን እንደሆነ ማይፈጃችሁ እግዚአብሔር ከእናንተ ጋር ስለሆነ እሳቱ ስትገቡ እግዚአብሔር ከእናንተ ውስጥ ይገባ ከእናንተ ጋር ይገባ ነምሳይ ለዛንያ አናንያ በእሳቱ ባህር ውስጥ ገቡ በእሳቱ ስገቡ በሰባት እጥፍ በነደደ በይቶን እሳቱ ስገቡ የእግዚአብሔር ልጅ የናዝሬቱ ኢየሱስ ከነሱ ጋር ነበር የእግዚአብሔር አብሮነት ስላለ አልተቃጠሉም የነሱም የልብስ ጫፍ እንኳን አልተነከም ሰናፍላቸው እንኳን አልተነከም ላል እዛው ስገቡ ራስ ጭስጭስ አልተሸተቱም ክብር ለእግዚአብሔር ይሁን እሳቱ እንኳን ምንም አልፈጃቸውም ምንም አልጎዳቸውም በነሱ ላይ አቅም አልኖረም ምክንያቱም እግዚአብሔር ከነሱ ጋር ስለሆነ ዛሬ ወገኔ እግዚአብሔር ካንተ ጋር ከሆነ የሚያቃጥል ነገር ውስጥ በታልፍም እንኳን ምንም አትሆንም እንደነበርክ ነው ምንም አይለውጥም አንተ እሳት ምንድነው የሚያደርገው ኬሚካል ቼንጅ ነው የሚባለው ሳይን ኬሚካል ባንተ ላይ ግን ይሄ እንደዚህ አይነት ቼንጅ አይፈጠርም ኢየሱስ ጌታ ነው የእግዚአብሔር ህዝብ እግዚአብሔር አምላክ የሆነ ህዝብ በእሳት ውስጥ ሊያልፍ ይችላል በመከራ ውስጥ ሊያልፍ ይችላል ኃይለኛ ፈተና ውስጥ ልትገባ ትችላለህ ኃይለኛ መከራ ውስጥ ልትገባ ትችላለህ በዛ ሁሉ ግን አይዞ ባይ የምል እግዚአብሔር አለ ስለዚህ አይፈጅ እንደፈለገ ባንተ ላይ ሊያደርግ አይችልም አቅም እንዳይኖረው ያደርጋል ማለፍ ታልፋለህ እግዚአብሔር ግን ካንተ ጋር ይሆናል እሳት ግራና ቀኝ ሊያልፍ ይችላል አንተን ግን አይነካም ምክንያቱም የእግዚአብሔር ስም ባንተ ላይ ተጠርቷል የእግዚአብሔር ስም ባንቺ ላይ ተጠርቷል ኢየሱስ ጌታ ነው እንደዚህ ያለ እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒቴ ነኝ ግብጽን ላንተ ቤዛ አድርጌ ኢትዮጵያና ሳባን ላንተ ፈንታ ባይነፊት የከበርክና የተመሰገንክ ነህ ይላል እኔ መድኃኒቴ ነኝ ብሎ ይናገራል መድኃኒት ከብለ እግዚአብሔር ይሁን አክሞት የሚያዝዙት መድኃኒት በላይ መድኃኒት ያለን ህዝብ ነን እኔ መድኃኒቴ ነኝ አለ እግዚአብሔር ከማንኛውም በሽታ ሊፈውስ ይችላል እግዚአብሔር ራሱ መድኃኒት ነው ይሄ ምንም ጥርጥር የለውም በእግዚአብሔር አዳኝነት አንጠራጠርም በእግዚአብሔር ፈዋሽነት አንጠራጠርም እግዚአብሔር ያድናል ዱሮም ያድናል እግዚአብሔር ያድናል ከበሽታ ከመንፈሳዊ በሽታ ቢሆን ከስጋዊ በሽታ ከማንኛውም በሽታ እግዚአብሔር ያድናል እግዚአብሔር መድኃኒቴ ነው እግዚአብሔር መድኃኒትሽ ነው ትልቁ መድኃኒታችን የእግዚአብሔር ልጅ የናዝረቱ ኢየሱስ ነው የትኛው ማለት በሽታ ቢመጣብህ እንኳን እግዚአብሔር ያድናል በእምነት እግዚአብሔርን ጠይቅ እግዚአብሔር ያድናል አንተ የእግዚአብሔር ልጅ ስለሆነ ትድናለህ የግብጽን በሽታ በግብጽን የምነካ በሽታ አንተን አይነካም ዓለማዊን የምነካ በሽታ አንተ ላይ ስልጣንና ኃይል የለውም ምክንያቱም መድኃኒቴ የእግዚአብሔር ልጅ የናዝረቱ ኢየሱስ ነው እግዚአብሔር ደግሞ ሲያድን ለዘላለም ትድናለህ ኢየሱስ ጌታ ነው እግዚአብሔር መድኃኒቴ ነው መድኃኒት እንዳጣ ሰው አጥቶ ኢየሱስ ጌታ ነው መድኃኒት ተጠፋ በሽታ እንኳን ቢገኝም እንኳን አትፍራ ምክንያቱም መድኃኒቴ እግዚአብሔር ነው እስከ መጨረሻ እግዚአብሔርን ጠይቅ እግዚአብሔር ያድናል እግዚአብሔር ያድናል እግዚአብሔር ምድራዊ ሐኪሞችን ታምኖ አይደለም ይሄን ቃል ተናገረው በምድር ላይ የሚመላለሱትን ሰዎችን አዋቂዎችን አስተዋዮችን ጠባቦኞችን እነሱን ታምኖ አይደለም ይሄን ቃል ተናገረው እነሱ በለለበት ነው ይሄን ተናገረ እግዚአብሔር ዛሬ መድኃኒታችሁ ነው ወገኔ ከጤና ኢንሹራንስ ልቅ ከማንኛውም ኢንሹራንስ ልቅ ከመድኃኒት ልቅ እግዚአብሔር ኢንሹራንሳችሁ ነው እግዚአብሔር መድኃኒታችሁ ነው ክብር ለእግዚአብሔር ነው ብዙውን ጊዜ መዘናጋት አለብን ምን ትልቁ መድኃኒታችን እግዚአብሔር ነው ትልቁ መድኃኒት ትልቁ መድኃኒት ኤክስፓየርድ የማይሆን ፍቱን የሆነ መድኃኒት ትክክለኛ መድኃኒት ትክክለኛ በሽታችንን የሚያቅ እግዚአብሔር ብቻ ነው እርሱ ትክክለኛ መድኃኒታችን ነው ኢየሱስ ያድናል የትኛው ማለት በሽታን ከእግዚአብሔር ካንተ ላይ ይመታል ብቻ በእምነት ተቀበል እንጂ እግዚአብሔር ያድናል እግዚአብሔር ዛሬም ይፈውሳል ፈዋሽ ነው እግዚአብሔር መድኃኒት ነው እግዚአብሔር ከመድኃኒትም በላይ ነው
ቋንቋ ያጠረበኛል እንጂ እግዚአብሔር ከመዳነት በላይ ነው። ቋንቋ የለኝም እንጂ ከዚህ በላይ ነው። የዓለም ቋንቋችሁ እንኳን እግዚአብሔር መዳነት ሊገልጡ አይችሉም። እግዚአብሔር ከአምሯችን በላይ ነው። እግዚአብሔር ከልባችን በላይ ታላቅ ነው። እግዚአብሔር ከምንናገረው በላይ ነው። ከተሰበክነው በላይ ነው። የእግዚአብሔር ማስተዋል አይመረመርም። ሃሌሉያ! ዛሬም እግዚአብሔር ያድናል። ኢየሱስ ጌታ ነው። ከዚህ ይታችን ተቀጥላለች። እግዚአብሔር ስም የተመሰገነ ይሁን። ጌታ ስም ይባረክ። ስለጣለ እግዚአብሔር የተባረከ ይሁን። ደስ ይላል። እግዚአብሔር መልካም ነው። አሜን። ምክንያቱም እግዚአብሔር ምን አለ? በፊት ያለ የተመሰገንክ ነው፣ ታላቅ እንደሆነ እንደገና የተመሰገነ በእግዚአብሔር ፊት። ዛሬም እግዚአብሔር ሰዎች በእግዚአብሔር ፊት የተመሰገናቸው ናቸው። አሜን። እግዚአብሔር በስሜ አውቀዋለሁ አለ። በስሜ ካወቀ እግዚአብሔር ሰውን በስሜ ይጠራል ማለት ነው። ማን አንተ አይባልም። ማነሽ አንቺ አይልም። እግዚአብሔር ትክክለኛ በስሜ ይጠራል። አድረሴን እግዚአብሔር፣ አድረሻይ ሁሉ ነገሬን እግዚአብሔር ያውቃል። ምን ውስጥ እንዳለ እግዚአብሔር ከነ ችግር ያውቃል። አንተ የበለጠ ለአንተ ከገባ በላይ ችግር ለእግዚአብሔር ይገባዋል። ስለዚህ በእሳት ውስጥ ባለፍክ ጊዜ አትቃጠል፣ ይልቁን ሌላ ቅርጽ ውበት ያለ ተፈላጊ ሆነ ውድ ዋጋ የሚገዛ ተፈላጊ ሆነ ትወጣለ። ባለበት በተፈተንክበት አሁን በሚታይበት ነገር ውስጥ እግዚአብሔር ልዩ ውድ አድርጎ በእግዚአብሔር ፊትም በሰው ፊትም ተፈላጊ ሆነ ትወጣለ። ለዚህ ነው አንዳንድ መንገዶች ጥያቄ ያለባቸው መንገዶች ለአንተ ማለት ነው፣ ለሰው ማለት ነው። ጥያቄ ሆኖ ምንድን ነው እክሌ እንደዚህ ነው ግን የእግዚአብሔር ሰው አይደለም ወይ? እንዴት እንደዚህ ይሆናል? ይህ ነው የእግዚአብሔር ሰው ነው። ኢዮብ እኮ የእግዚአብሔር ሰው ነው። እንደው እግዚአብሔር ጻድቅ ያለ ሰው ያለፈበት ከባድ ነው እና በጣም ከባድ ነው። ሁሉ ነገር ያጣ ሰው ነው። ጤና ጭምር ያጣ ሰው ነው። ሚስቱ ራሱ ስትከዳ እናየዋለን። አንድ ጊዜ ራሱ ምን አለች? ይሄንን የምትታመነው አድርጓል፣ በቃ ሰርቶልያል፣ ብዙ መልካም ነገር አድርጋል ብለ ከዚህ በፊት ስታምን የነበረ ዛሬ እንደዚህ ስላደረገ እሱን ርገምና ሙት ብላለች። አንድ የምታመን አልነበረም ባጠገቡ። ቢሆንም ግን በእግዚአብሔር ላይ ታማኝነቱን በእግዚአብሔር ላይ እምነቱን የጣለ ሰው ስለነበረ በእግዚአብሔር ስለተደገፈ እስከ መጨረሻ ማለት ነው፣ እጥፍ እስከሚባረክ ድረስ ሁሉ ነገሩ እስከሚለወጥ ድረስ ያሾፉበት ሁላ የኢዮብን ታሪክ ሲቀየር ሲለወጥ ያዩበት ድረስ ነው። በሱ ላይ የነበረ ከባባድ መከራዎች በሱ ውስጥ አለፉ። እሱም ከባባድ መከራ ውስጥ አለፈ። መከራም በሱ ውስጥ አልፈዋል፣ እሱ መከራ ውስጥ አልፈዋል። በሁለቱ ዘንድ ማለት በሁለቱ በኩል ማለት ነው። እና አንዳንድ ሰዎች ብዙ ነገሮች በእነሱ ላይ ሲፈራረቅ ሰዎቹ ጥያቄ እስከሚሆናቸው ድረስ እንዲህ ይለኛል ደግሞ እኔ እንዲህ ነኝ ይላል፣ እግዚአብሔር ይታመናለሁ ይላል፣ ግን እንደዚህ ይሆናል ይላሉ። መቼም ቁጭ ብሎ የሚያይ ሰው ብዙ ታሪክና ብዙ ንግግር ብዙ ጥያቄ ሊያቀርብ ይችላል፣ ግን ጥያቄው መልስ የለኝ እንጂ መልሱ መቼ ነው? እግዚአብሔር ያንን ሰው ሰርቶ ሲጨርስ ቁጭ ሲያደርግ ጥያቄው መልስ ያገኛል። የጌታ ስም ይባረክ። ለማንም ሰው ስላንተ ጥያቄ ሆኖለት ሊሆን ይችላል። ለአንተ ግን የአንተ ጥያቄ መልሱ ግን በእግዚአብሔር ዘንድ አለ። አይኔ ግን እግዚአብሔር አንተ በፊት ያለ የተመሰገነ ለዋል እግዚአብሔር በቃ እና እግዚአብሔር ፊት የተመሰገነ ሰው ሁል ጊዜ ያለ ፍርሃት ይኖራል። የጌታ ስም ይባረክ። ሁኔታ አይቶ ነገሮቹን አይቶ እንዲህ ሆነ ብዙ ጊዜ ማለት ነው ባለፍክበት ባለበት ነገር ሁሉ አይኔ ከእግዚአብሔር አባዝ እግዚአብሔር ብቻ። ጴጥሮስ ምን አለ? እዘዝልኝ መጣው ይመጣለሁ ብሎ ውሃ ላይ መራመድ በጀመረ ጊዜ ግራ ቀኙን አየ። ማለትም ጎንበስ ብሎ ባየ ጊዜ ውሃው እንዳለ ነው፣ ያስፈራል። እጁን የያዘኝ ጌታ ኢየሱስ ክርስቶስን ቢያይ ኑሮ አይኑን ከሱ ባላነሳ ኑሮ
አይሳጥም ነበረ፣ ውሃው ወደ ታች አይወስድም ነበረ። ስለዚህ ውሃው ባየ ጊዜ ወዳውኑ ውሃው ምን አደረገ? ወደ ታች ጴጥሮስን መውሰድ ጀመረ። ስለዚህ እጄን ያዛል። በፊት እኮ በእጁ ተይዞ አይደለም ሲከድ የነበረ፣ በውሃ ላይ እዘዝ ስላለ ውሃውን ስላዘዘ በላዩ ላይ እየተራመደ ነበረ። ግራ ቀኝ በምትልበት ጊዜ፣ ነገሮችን በምትሰማበት ጊዜ፣ ሁኔታ በተመለከትከ ጊዜ ትሳሳታለህ። እግዚአብሔርን ብቻ የሚያይ መስቀሉን ብቻ የሚያይ ማንም ምንም ስጋ ለብሴ ሰው ሆነም ሳለ እግዚአብሔርን ካየ አትሳሳት። እውነት ነው፣ ሰው ነኝ እኮ ይሳሳታል። ነው መስቀሉን በትክክል አይኒ መስቀሉ ላይ ከሆነ ዋጋ የከፈለልክ ላይ ከሆነ ክርስቶስ ላይ ከሆነ አትሳሳት። በቃ አትወርቅ። እና የመጣ ነገር እንደ እሳት መሳይ ነገሮቹ አንተ ምን ያደርጋሉ? ሌላ ቅርጽ ውበት ጨምረህ ትወጣለህ። ተፈላጊ ሆነህ ትወጣለህ። መድኃኒት ሆነህ ትወጣለህ። እና እንደ ውሃ ምክንያቱም እንደ ውሃ የሆኑ የመሰሉ ነገሮች መከራ ደግሞ አንተን ይጥብ አድርጎ ንጹህ አድርጎ ልክ አሁንም ተፈላጊ ሆነህ ትወጣለህ። እና በውሃ ውስጥ ባለፍክ ጊዜ አይወስድም ብለዋል። እሳት ውስጥ ባለፍክ ጊዜ ደግሞ አትቃጠልም ብለዋል። እግዚአብሔር እንደተናገረ እግዚአብሔር ታማኝ ነው። የጌታ ስም እየተባረከ ነው። እና ስለዚህ ያለፋችሁ ነገር ኮምፕሌን እያበዛችሁ ጥያቄ ውስጥ እየገባችሁ አትጨነቁ። ያለ እግዚአብሔር በፊቴ የተወደድክ የተመሰገንክ ብሎ እግዚአብሔር አንተን ከጠራ አንቺን ከጠራ እግዚአብሔር ታማኝ ነው። ያሳልፍሃል፣ ያሳልፍሻል እግዚአብሔር። በቃ በእርግጥ ጥያቄ ይሆናል። በእርግጥ ተጨንቀሽ ሊሆን ይችላል። በእርግጥ ተጨንቀሃል። በእርግጥ ነገሩ ከባድ ነው። ቢሆንም እግዚአብሔር በፊቴ አለ የተመሰገንክ ነህ አለ። በስሜ አውቀዋለሁ አለ። የደረሰብኝ ነገር ሁሉ እኔ አውቀዋለሁ። ሳላቅ የመጣ ነገር የለም እያለ ነው እግዚአብሔር። አንድ መከራ አንድ አንተ ላይ ጥያቄና ለሌሎች ጥያቄ የሆነ ነገር እግዚአብሔር ሳቅ ወደ አንተ ምንም ድርሽ ያለ የለም። እግዚአብሔር ሁሉን ያውቃል። አሜን። እግዚአብሔር መልካም ነው። ከሁሉም ይልቅ እግዚአብሔር አሁንም ቢሆን ለሚመጣ ነገሮች ሁሉ መዝኖ ያውቃል። እኛ ዛሬ እቺ ሰዓቱን ነው የምናውቀው። ወይ እንዲህ መሆን ነበረበት። እኛ እኮ መቼም ቢሆን መቼ እኮ እንዲህ መሆን ነበር። የሚመጣው ነገር እኮ አናውቀው። ከዚህ የበለጠ መሆን ያለበት አናውቀው እኮ። እቺ የሚታየን ነገር እንዲህ ቢሆን እንላለን። የእኛ ሚዛን ዝም ብለን እናይና ግራ ቀኙ እንዲህ አይተን እንዲህ ቢሆን ጥሩ ነው እንላለን። ግን ከዛ ከምንል የበለጠ ይጥፍ እግዚአብሔር መልካም የሚሆነውን ነገር ከፊታችን ካየ ያ የሚሆነውን ነገር ስለሚያውቀው የእኛ ምርጫ ትቶ የራስን ምርጫ ይሰራል። ከእኛ ምርጫ የእግዚአብሔር ምርጫ ይሻላል። ከአንቺ ምርጫ ከአንተ ምርጫ የእግዚአብሔር ምርጫ ይሻላል። የጌታ ስም የተባረከ ነው። ስለዚህ እግዚአብሔር እንደተናገረ እንደ ቃሉ እንደ መከረን እንደ ነገረን እንድንኖር እግዚአብሔር በጸጋው ይርዳን። ርዳችሁ ጌታ መልካም ነው እና በእግዚአብሔር ፊት እግዚአብሔር ካወቀ ከነስማችን ሁሉ ነገራችን እግዚአብሔር ካወቀ በቂያችን ነው። እግዚአብሔርን ታምነን በእግዚአብሔር ተደግፈን አሁንም ቢሆን ለሚመጣ ከሱ ጋር እንድንኖር እግዚአብሔር በኃይሉ በጉልበቱ በክንዱ ይደግፈን ይደግፋቸው። ጌታ ስተዋርጋችሁ የዛሬውን ጊዜ በዚህ ላይ እናቆማለን። ሌላ ጋር ስለምንገናኝ ድረስ በሰላም ቆዩ። እንወዳቸዋለን። በእግዚአብሔር ፊት የተመሰገናችሁ ነው። እግዚአብሔር ፊት ውድ ሰዎች ናችሁ። ተባረኩልን። ኑሩ።